ፀሐይ ስትወጣ ማየት አትፈልግም? እዚህ አካባቢ ምንም ሊሰብር የማይችሉ ብቸኛው ውብ ነገር እሱ ነው። እንደዚህ አይነት ሁኔታ ላይ ስለተገናኘን በጣም አዝናለሁ። ላንቺ ደህንነት ስል እንደሆነ እንደምትረጂኝ ተስፋ አደርጋለሁ። እቃዎችሽ ጠረጴዛው ላይ ናቸው። ከዚህ በኋላ እሱ ፓስፖርት አያስፈልግሽም። ተሰናበች፣ እንደ አዲስ እንጀምር። ደህና ሁኚ በያት አይላ። ቻው በያት አይላ። ተፈጥሮ ይሁን እንዴ? እንደዛ ቢሆን ማናትሽ ትደውልልን ነበር። አይዞሽ እንዳትጨነቂ። ማን ነው? አሊ? ተረጋጊ ይቅርታ፣ እኔ ተረጋጊ። ሰው እየረገጥሽ እኮ ነው። ገብተሻታል እኮ። ተረጋጊ እንጂ እንዴ! እረፍ እንጂ ያማል እንዴ! እንዳትነቀት ብያለሁ። ልቀቀት! ልቀቀኝ! ልቀቀኝ ብያለሁ። ልቀቀኝ አልኩ እኮ። ልቀቅም ብያለሁ። አንተ ልክስክስ ሴት ልትመጣ ነው ብያለሁ። ወደ ቤት ሄዳ ቢሆንስ? አይ መሄድ ብትፈልግ ኖሮ እስካሁን ትሄድ ነበር። ስልኳን አታነሳም። ሆን ብላ ነው ይህን የምታደርገው። ደግሞ ወደዛ ብትመለስም እኔ እዛ አልኖርም። የእሷ ጨዋታ በጣም ሰልችቶኛል። የስነ ልቦና ምክር አገልግሎቱ ጋር እየሄዳችሁ ነው? እሱንማ ከአንድ ወር በፊት ነው የተወችው። ስለተከፈለበት የምትጠቀም መስሎኝ ነበር። ግን አብራችኋል ነበር እንደ የምትሄዱት? እኔማ ካቆም ቆይቻለሁ። እየተወሳሰበብኝ ጥቅመ ቢስ ሲሆንብኝ ለምን እሄዳለሁ ብዬ ተውኩት። ጥንድ ሆነሽ የስነ ልቦና ምክር አገልግሎት ተሰጠሽ አልተሰጠሽ ምንም ጥቅም የለውም። ለችግራችን መፍትሄ አልሰጠንም። አይላ ከኔ ምንም ችግር የለባትም። ዶክተሮቹ ምን አሉ? ሰውየው በጣም ውሸታምና አታላይ ነው የሚመስለኝ። ደግሞ ለምን ብዬ እሄዳለሁ? ለምን ብዬ ነው የሚሄደው? እኔ አሳዳጊዋ ነኝ ወይስ ሞግዚቷ ነኝ? ባህሏ ስለሆንክ ነው። አመሰግናለሁ አይላ። እሺ በቃ አንተም ወደ ቤት ሂድ፣ ለዛሬ ጨርሰናል። አይ ትንሽ ልቆይ፣ ትንሽ ቆያለሁ። ሄደህ እረፍት አድርግ አልኩ እንዴ። እሺ በቃ ወንድሜ። አለቃ፣ በነገራችን ላይ ሰውየው ነገ ይመጣል። የትኛው ሰውዬ? አለቃ እንዳስታውስ ነግሬ ነው። ያ ጋዜጠኛ ሰውዬ። የምን ጋዜጠኛ ነው የምትለኝ? ረሳው እንዲህ አለቃ፣ ነግሬ ነበር እኮ በዚህ ወር መጀመሪያ ላይ ኢስታንቡል ውስጥ እየዞረ የፖሊስ አዛዦችን ያናገራል የተባለው ሰውዬ ነው። አንተንም ለማናገር ነገ ጠዋት ይመጣል። እኔ ምንም ላስታውሱ አልቻልኩም። ቶ በቃ ነገ እናወራለን። ቶ ጠዋት መጥቼ ልውሰድህ እንዴ? አይ አያስፈልግም።
ሰው አድርሶት ሄዷል። ሚስቱ ቤት አለች ግን ቦታ ላይ ሆነ ተከታተላችሁ? እሺ እዚህ ሆናለሁ። በሰላም መጥቻለሁ። ተኝ በቃ። እንዳልተኛው እንዴት አወቅ? ከአንድ ሰው ጋር 25 ዓመት ስትኖሪ እሱን ራሱን ለሞን ትንሽ ነው የሚቀርሽ። በእናተኛ ዛሬ ምን ቦታ ላይ ተኝተሽ ነበር አይደል? ውዱ አፍሪድ ማስረጃ እንዳሻራ ጥለሽ ነው እሺ። ማስረጃ ተተሽ ማለፍ የለብሽ። አሊፍ ናት እንዴ? አዎ። አመሰግናለሁ። ኦማርን ሳሙልኝ። ስማ ደሞ ነገ ማታ ተመጣላችሁ አይደል? እንመጣለን ብለናል። ግን መጀመሪያ ቤት ልሄድ። ለአሊቭም ነገራት ደውዬላት ነበር ግን አላነሳችልኝም። አደራ እንዳትቀሩ። እሺ እሺ። ደህና አደሩ። ደህና አደር ሃሊ። ደህና አደር። እሺ ደህና አደር። ስማ ደግሞ ቀጥታ ወደ ቤት ሂድ። እሺ። የማይሆን ነገር እንዳታደርግ። እሺ። ሳንዴ እዚህ ትቶት ሄዶ ነው። ከዛስ ለአንዳንድ ነገሮች ትንሽ አወራን። ያን ያህል አስፈላጊ አይደለም። የወንዶች ጉዳይ ነው? አይ እንደዛ አይደለም። ቆይ ቅድም ግን የት ጋር ነበር?
አቶ አሲም! አቶ አሲም! ይቅርታ። አቶ አሲም! ይቅርታ ጌቴ። በዚህ ድረስ መጥቼ ስለረበሽኩ በጣም ይቅርታ አቶ አሲም። ጄቭዴት እባላለሁ። ጄቭዴት ኮሩካን። ከዚህ በፊት በስልክ አውርተናል። አዎ፣ አሁን አስታወስኩ። እንደምትመጣ አላወቅኩም። ታዲያስ እንኳን ደህና መጣ። በጣም አመሰግናለሁ ስላበሰበስኩ። በጣም ይቅርታ፣ የጆሮ ችግር ስላለብኝ ነው። ችግር የለውም። እንኳን ደህና መጣ። ና ወደ ውስጥ እንግባ። አይኔ በጣም ነው ያፈርኩት። ለአንተ የሚሆን ልብስ ደግሞ የለኝም። የጎረቤቴ ውሻ እረፍት ነስቶኝ እኮ ነው ሲያስቸግረኝ ነበር። ሌሊቱን ሙሉ ሲጮህ ነው ያደረው። አየህ፣ አሁን ዝም ብሏል። ወደ ውስጥ እንግባ። ባለቤቴ ቆንጆ የሎሚ ጭማቂ አዘጋጅታለች። ትጠጣለህ? ቆንጆ ነው። አይላ፣ እንደምገምተው ትላንት ማታ ከእንግዶች ውስጥ ስልኳን ወይም ስልኩን የጣለ ሰው አለ። የማን ስልክ ነው? አላውቅም። የሆነ ቦታ አስቀምጩና የረሳው ሰው በኋላ መጥቶ ይወስዳል። የኦማርን መድኃኒት ቦርሳ ውስጥ አስገባሽ? አዎ፣ ከዝቼዋለሁ። እንዴት አደርክ? እንዴት አደርክ አባዬ? ደህና አደርክ? እንዴት አደርሽ? ትምህርት ቤት ይረፍድ ባህል እባክህ፣ ቶሎ ቶሎ ብላ እንጂ ኦማር። አባትህን አየር መንገድ ማድረስ አለብኝ፣ አፍጥነው ብያለሁ። እንደዚህ አትይኝ፣ ዝም ብለህ ብላ። ቶሎ ጨርስና ጥርስህን ቦርሽ። ለምንድን ነው የምትናደጅብኝ? አንቺ ራስሽ እኮ ነሽ አርፍደሽ የተነሳሽው። አዎ። ረረረረ ከኔ ጋር እየተጨቃጨክ ነው። ወሬን ትተህ ምግብህን ጨርስ። ልደትህ አልቋል አቶ ኦማር፣ መዝናናቱ ይበቃል። አሁን ወደ ዘውትሬው ተመለስ። ልጁ ላይ አትጩሂ፣ የማታው ስካር አለቀቀውም እኮ። ሰሊም! ምን ነው ሰሊም? ስልክህ እየጠራ ነው። እሺ፣ አመስግናለሁ። እሺ፣ አሁን ማውራት አልችልም። እንዴት አደርክ አሌ?
እንዴት ነህ ሰሊም? ደህና ነህ ወንድሜ? ፍሪድ ትናንትና ማታ ስልኳን እዚህ ረስታ ሄደችው መሰለኝ። ገና በጠዋቱ ሳልደውል መጣሁባችሁ፣ ይቅርታ። ኧረ ምንም ችግር የለውም አለ። እስኪ ውስጥ ገብተን እንፈልገው። ቁርስ በልተሃል እንዴ? አዎ በልቻለሁ፣ አመሰግናለሁ። ስልኩን ብቻ ስጠኝና ልሂድ። ና ግባ እንጂ ወንድሜ፣ ውጭ አትቁም። እሺ እሺ እሺ፣ መጣ። ግባ ና። ፈሪዳ ስልኩን የት እንዳስቀመጠችው ነግረሃለች እንዴ? የት እንዳደረገችው አልነገረችኝም፣ ግን ሳሎን ውስጥ ነበር ነው ያለችኝ። ምናልባት ቤቱን ሲያጸዱ አግኝተውት ይሆናል። እስኪ ደውልበት። ዝግ ነው፣ ባትሪ ጨርሶ ነው መሰለኝ። እሺ ታዲያ በለት ዝግጅቱ ተደሰተ? አዎ በጣም ደስ ብሎታል። ለሳምንታት ነው እኮ ስናቅደ የሰነበት ነው። ይገርማል። አባቴ ቤት ሲያመጣህና እጅን ሲይዝ በእሱ እድሜ ነበርክ። ጊዜው እንዴት እንደሄደ ሊገባኝ አልቻለም። ኦማር ራሱ ጎረምሳ ሆኗል። ከኦማር አንስ ነበር እንግዲህ። ፈጣሪ ለአንተና ለመላው ቤተሰብ ሰላሙንና ደስታው እንዲሰጣችሁ ቀን ከሌት ጸልያለሁ። አሜን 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 አሜን። ወንድሜ አሊ፣ እንኳን ደህና መጣ። እንኳን ደህና ቆየሽኝ። የማን እንደሆነ አላወቅኩም ነበር፣ ባትሪው ግን ዘግቷል። ደግነቱ ስልኳን ነው ትታ ሄደችው። አንተንም ትታ ለመሄዷ ተመስገን ነው። ምን ችግር አለው? እዚህ ይኖራሉ። ሰሊም፣ ሳይረፍድ እንሂድ። እሺ ማሪ፣ ኦማርን ይዘሽ ውጪ። እስከዛው መኪናውን ላስነሳው። እሺ እንሂድ። ደህና ዋል። ደህና ዋይ። ለትናንቱ ግብዣ በድጋሚ እናመሰግናለን። ስለመጣችሁ በጣም እናመሰግናለን። ኦማር ደስ ብሎታል። ፍሪዳን ሰላም በለልኝ። በሉ ደህና ዋሉ። ኦማር፣ እቃህን ይዘናል፣ ልንወጣ ነው። እንግዲህ መልካም በረራ ይሆንልህ። አመሰግናለሁ። በሰላም ቆየ። አመሰግናለሁ። ቻው በል ወንድሜ። አሊ፣ ምን ነው ችግር አለ? ብዙ ሰው የሚሰበሰብበትና ግርግር እንደማትወድ አውቃለሁ፣ ግን ትላንትና ስለመጣህ አመሰግናለሁ። ሁላችንም አንድ ቤተሰብ ነን፣ ምንም ችግር የለውም። ደህና ሁን። ቻው ሰሊም። አቤት ወንድሜ። ሁሉ ሰላም ነው አይደል? አዎ ሁሉም ሰላም ነው። ጥሩ ጥሩ። ደህና ሁን በቃ። እሺ ኦማር፣ አያት በኋላ መጥቶ ይወስዳል። እሺ፣ በትምህርት ቤት ባስ እንዳትገባ። አያት ቤት ነው የምትሄደው። ሲመሽን የመጥቼ ወስደና አብረን ራት እንበላለን። እሺ እሺ። እማዬ፣ አባዬ መቼ ነው ተመልሶ? ሰኞ። ምሳ ከበላ በኋላ ደግሞ መድኃኒትህን መዋጥ እንዳትረሳ፣ በደንብ ውሃ መጠጣት አለብህ። እሺ እኔ ማር። እሺ። እናትህን ዛሬ አትስማትም እንዴ? እናትህን ተንከባከባት። እንሄድ። እሺ ረፍዷል። እንዳታስቸግራት። ሰሊም፣ በረራ ያመልጠሃል። ና ግባ። ኮምፒውተር አምጣልኝ እባክህን፣ ልክ እንዳንተ አይነት ጎበዝ ጎረምሳው። እንዲህ ነው ዘመናዊነት። በልሂድ። ቻው ኦማር። የኔ ፍቅር፣ እንደ ገባህ ደውልልኝ። እሺ ወደ አልጋችን መመለስ አማረ። አይላ አይላ፣ ረፍዶብሃል። አይላ በልሂድ፣ ረፍዶብሃል። ሰላም ግባ። እሺ Thank you.
ይመስለኛል። ምን ተፈጠረ? እየተከታተልነው እንደሆነ ሳይጠረጥር አልቀረም። መኪና ቀይር። ክትትሉ እንድናቆም ፍቃድ ይሰጡኛል? ገና ነው፣ እንዳታስነቃ። ብዙ አትጠገው። ይህንን ነገር እንዳታበላሸው አደራ። እሺ ጌታዬ። ሰላም፣ እንዴት አደርኩ ወንድሜ? ኦ እንዴት ነህ? ደረሰ አይደል? ምኑ? ጡረታ ልትወጣ ነው አይደል እንዴ? ካለልኝ እንደው ያድርገልህ። ትላንት አንተ ጠፍተህ እኔ ጋር መጥቶ ነበር። ማን? ያ ጋዜጠኛ ጥያቄ በጥያቄ ሲያፋልጥጠኝ ነው የቆየው። ከዛ በቃ አልኩት። ያ ውሻ እየመረመረኝ ያለን ይመስለኝ። ምን ብሎ ጠየቀ? ያልጠየቀኝ ነገር አለ እንዴ? ስለ ሰው መብት፣ ስለ ፖሊስነት፣ ስለ ወንጀል ምርመራ፣ ስለ አሳዳጊ መብት፣ ሌላም ሌላም ነገር። ምን ልበልህ፣ በቃ አፋጠጠኝ። ከዛ ቢጨንቀኝ የኔን መብት እየገፈፍክ ነው አልኩት። አለቃ። ምንድን ነው እሱ? ተናር ሰዎቹ እየጠበቁ ነው። ያ ጋዜጠኛ ሰውዬ በዛ ላይ ደግሞ አለቃው ከስብሰባ በኋላ መታናግረኝ ብለዋል። እሺ በቃ መጣሁ። እንግዲህ መልካም እድል። አሁን ተራው ያንተ ነው። ትወጣ ውስቲ። እሺ በል ደህና ሁን። እሺ ደህና ሁን። እንኳን ደህና መጣችሁ። ደህና ዋል ካፕቴን። ስለ ረበሽን ይቅርታ ይደረግልን። ምንም አይደለም። ሄሎ I would like to thank the captain for accepting me. በመጀመሪያ ደረጃ ባክብሮት እዚህ ስለተቀበልከን በጣም እናመሰግናለን። ትናንትና ማታ በጣም ደስ ይል ነበር። አዎ በጣም ደስ ይል ነበር አይደል? ብዙ ባልጠጣም ጥሩ ነበር። ይገርማል፣ እጄን መዘርጋት እንኳን ተሳነኝ እኮ። እኔስ ብትል በደመ ነፍስ ነው ሰሊምን አየር መንገድ ያደረስኩት። ልጄም የትምህርት ቤት አውቶቡስ አመለጠው። ምን አለፋህ፣ ለእኛም ከባድ ነበር። መቼ ነው የሚመለሰው? ሰኞ ብሎኛል። ትንሽ ትቆያለህ ወይስ ትሄዳለህ? አልቆይም፣ አሁን መሄድ አይቀርም። እና ሀሊ ኦሊቭ ደህና ናት? ትናንት በጸጥታ ተውጣ ነበር። ደህና ናት፣ በጣም ደህና ናት። በሌላ መንገድ አትውሰጂውና ስለ እኛ ስላሰብሽ አመሰግናለሁ። ግን አንቺም ሰሊምም በእኛ ነገር እንደምታዝኑ አውቃለሁ። ሰሊም የሰላሳ ዓመት ጓደኛዬ ነው። ስለዚህ ጉዳይ ባናገርኩት ቁጥር ልክ እኔ እንከን አልባ ሰው እንደሆንኩ ነው የሚቆጥረኝ። ይበቃል፣ የምር እየተፈጠረ ያለው ነገር ይበቃል። ተመልካቾቻችን ዛሬ ከጠዋቱ በሶስት ሰዓት ተኩል መነሻውን ከኢስታንቡል አድርጎ ወደ ጀርመን ፍራንክፈርት በረራውን ያደረገው አውሮፕላን በውስጡ 98 ተሳፋሪዎቹን ይዞ የነበረ ሲሆን ብዙዎቹ የቱርክ ተወላጆችና ሶስት የእንግሊዝ ዜግነት ያላቸው የጀርመን ጎብኚዎች መሆናቸው ተገልጿል። 98 ተሳፋሪዎቹን ይዞ የነበረ አውሮፕላን በውስጡ የነበሩት ሁለት ፓይለቶችና የበረራ አስተናጋጆች ሕይወታቸው ማለፉ ተገልጿል። በተገኘው መረጃ መሰረት እስካሁን በሕይወት የተረፈ ማንም ሰው የለም። አሁን የደረሰን ምስል የተከሰከሰበትን ቦታ ያሳያል። የጀርመን ፖሊሶችና ጉዳዩ የሚመለከታቸው አካሎች ሂደቱን እያጤኑት ነው። ተመልካቾቻችን አሁን የምትመለከቱት ምስል አእምሮን የሚረብሽ ነው። ተጨማሪ መረጃዎችን ስናገኝ ወደ እናንተ የምናቀርብ ይሆናል። ኦማር
ኦማር! ወንድሜን አዋርቻለሁ። ለኛ ተዩ። ሰላምን አወራው። ስለ ቀብሩ እኛ እናሰናደዋለን። አባትሽ የቤት ስም መቃብር አለ እዛ ይሁን ብሏል። እና ቆይ ምኑን እንደ ቀብር ነው? የሬሳ ሳጥን ውስጥ ምንድን ነው ማስቀምጠው? አየር መንገድ ደውዬ ነበር። ስላለው ነገር እንደሚያሳውቁ ነገሮኛል። ለሚመጣው ነገር ሁሉ መዘጋጀት ይኖርብናል። አይላ፣ ምናልባት ምን ባዶ ሬሳ ሳጥን ልንቀብር እንችላለን። ተኝቷል። የኔ ውድ፣ አንቺም ገብተሽ ትንሽ ለመተኛት ሞክሪ። ተነሽ የኔ ማር። ይኸውልሽ ነገ ይሄን ቤት ለቀን ወደ እኛ ቤት እንግባ። እዚህ ጥሩ አይደለም አይመስልሽም? ከእኛ ጋር ብትመጡ አይሻልም ልጄ? ለኡማርም ጥሩ ነው። እዚህ ቁጭ ካለ እየባሰበት ሄደ። እኔ ወዴትም አልሄድም። እዚህ ነው የምሆነው። የሚፈልግ ሰው መሄድ ይችላል። የባሌን ሬሳ ይሰጡኛል። ባዶ ሳጥን አልቀብርም። የማይሆን ነገር ነው። እንዴት ነህ? ደህና አይደለሁም። አልቀሳህል እንዴ? ምን? ምንድን ያልሽው? አሊቭ፣ እስቲ ድገሚልኝ። ምን አይነት ጥያቄ ነው? ዝም ብዬ ነው። ወደ እኔ ዞረሽ አታይኝም? እንኳን ደህና መጣህ አትይኝም?
የልብ ወዳጄ የሰላሳ ዓመት ጓደኛዬ ሞቷል። አይዞ ብለሽ አታጽናኝኝም? አንቺ ቆይ ምንም አይሰማሽም እንዴ? ምናልባት ያገኙት ይሆናል። ምን? ቴሌምን ማን ያውቃል? ያገኙት ይችላሉ። ምንድን ነው ያልሽው? ስለምንድን ነው የምዘባርቂው? አየር መንገዱ ግልጽ አላደረገውም ብለህ በስልክ አልነገርከኝም እንዴ? ምናልባት ያገኙታል። በጣም የምትገርሚ ሰው ነሽ። በጣም ታበሽቂያለሽ። እንደዚህ ነው ያልኩሽ? እንደዚህ ነው ያሉት ብዬ ነግሬሻለሁ? ማንም የተረፈ የለም። አስክሬኑን ካገኙት ይሰጡናል ነው ያልኩሽ እንጂ እንደዚህ መች ወጣኝ? ለማንስ ነው የምናገረው? በጣም ታናድጃለሽ አሊፍ። ታበሽቂያለሽ። ወደ ቤት ለምን መጣሁ? መንገድ ላይ ባድር ይሻለኝ ነበር። ምን እያደረግኩ ነው? ሌላስ የምታቃጥኝ ወይም የምትነግሪኝ ነገር የለም? የሆነው በቃ ያምሻል። እንደሚያመች ታውቂያለሽ አይደል? መቼም አትድኝም። ሳጥን ሙሉ መድኃኒት ብትሰጥሽ እንኳን አትድኝም። ይቅርታ። የኔ ቆንጆ ምንድን ነው? አይላ፣ አየር መንገድ ደውዬ ነው እማዬ። የኔ ውድ ሀሊ ጨርሷል። ለምን አንቺ ደወልሽ? እማዬ እባክሽ፣ እማዬ ተይኝ። ወይዘሮ አይላ። አቤት። ወይዘሮ አይላ፣ የተሳፋሪዎችን ስም እባክሽን እስኪ ድጋሚልኝ። ስሜ ካራ ነው ያልሽኝ አይደል? አዎ። አሁን ስሞች ልነግርሽ ነው። በደንብ አድርገሽ አረጋግጪልኝ። አሁን ከምትሰሚ ስሞች ውስጥ የምታውቂው ስም ካለ ታረጋግጪልኛለሽ ማለት ነው። ሳምሱን፣ ኤርደን፣ ቡርገነን፣ አምሳራ እና ደግሞ ሰሚን። አዎ ትክክል፣ ሰሊም ካራን ነው። ቀጥል፣ እየሰማሁክ ነው። ወይዘሮ አይላ፣ ባለቤትሽ በሌላ ሰው ስም ትኬቱን ቆርጦስ ሊሆን ይችላል። ምን ማለት ነው? በሌላ ሰው መታወቂያ ትኬቱን ሊገዛበት የሚችልበት አጋጣሚ አለ? ወይዘሮ አይላ፣ አይ ቆይ፣ አልገባኝም። ለምን ሊሆን አይችልም? አይ እንደዛ ሊሆን አይችልም። ሄሎ ወይዘሮ አይላ። አለሁ፣ እየሰማሁክ ነው። ወይዘሮ አይላ፣ የባለቤትሽ ስም የበረራውን ዝርዝር ውስጥ የለም። ትኬት የሚሸጡት ቢሮ ጋር ደውዬ ነበር። ለሰሊም ከረም ትኬቱን እንደሸጡለት አረጋግጠውልኛል፣ ግን ተሳፋሪ አውሮፕላን ላይ አልወጣም። አልገባኝም። የባለቤትሽ ስም የተሳፋሪ ስም ዝርዝር ላይ የለም። ሰሊም ከረም የሚባለው ሰውዬ አውሮፕላን ላይ አልወጣም ነው የሚለው። ትኬቱ ለባለቤትሽ የተሰጠው ቢሆንም ባለኝ መረጃ መሰረት አውሮፕላን ላይ አልተሳፈረም። ሁሉም ተሳፋሪ ከምስ ደቂቃ በፊት ካልመጣ የበረራውን ጊዜ መልጠዋል። ተሳፋሪው ደግሞ ቼክ ከተደረገ ወደ አውሮፕላኑ መግባት አይችልም ማለት ነው። ስለዚህ ማለም የተሻለ ሄሎ፣ ወይዘሮ አለ። ሄሎ፣ ሄሎ፣ ወይዘሮ አለ። አይላ ምን እያልሽ ነው? አይላ፣ አይላ አንድ ጊዜ እባክሽን አረፍ በይ። አውሮፕላን ውስጥ አልገባም አሉኝ ሀሊ። አውሮፕላን ውስጥ አልነበረም። አዳምጠኝ፣ እስከነ ጭራሹም አልበረረም። እንደዛ ነው ያሉኝ፣ እንደዛ ነው ያሉኝ። አልበረረም። ቆይ አየር መንገድ አድርሰሽው አልነበረም እንዴ? እንዳልኩ ነው። ምን ማለት ነው? መግቢያው ጋር አድርሻለሁ። ሲገባ ሄድም ባይኔ በብረቱ አይቼዋለሁ። ሊገባኝ አልቻለም። እዛ ከሌለ የት ሊሆን ይችላል ታዲያ? አልገባኝም። ወይኔ አምላኬ ሀሊ፣ ምን ላድርግ? ንገረኝ እባክህ፣ ንገረኝ። ምን ላድርግ? የሆነ ነገር ንገረኝ፣ አንድ ነገር በለኝ እባክህ፣ ንገረኝ። ነይ እንሂድ። ወዴት? ነይ አይላ፣ ወዴት ነው የምንሄደው? መጀመሪያ ልብስሽን ቀይሪ። ሰው የለም ወይ? እስኪ ይህንን ውሻ ዝም አስብሉልኝ።
አልሰማሁም። አንከር ያለው ቦታ ደግሞ ባዶ ነው። ለሰውየው ቁድረትን በፍጥነት እንዲያገኘው ነገረው። እንዲያገኘው ነግረዋለሁ፣ ግን ያለ ክፍያ እሺ የሚል አይመስለኝም። ሳያገኘው ምንም አይነት ገንዘብ እንደማይሰጠው በደንብ አድርገህ ነገረው። አርፈ ስራን ስራ ብለዋል በለው። ቁድረትን ካገኘ በኋላ ይሰጠዋል። እሱም ሳያገኝ ምንም ነገር አያገኝም። ስለዚህ ስራውን በደንብ አድርጎ እንዲሰራ አስጠንቅቀው። እሺ ዶክተር። እንዴት እየሄደ ነው? ይህን ነገር ብናፈጥነው ጥሩ ይመስለኛል ዶክተር። እየጠረጠረ ነው። ነቅተ ጠብቅ። ቻው በል። አለቃ ለቀናት ይዤው ነበር፣ ለብዙ ቀናት። ፌሪድ በጣም አዝናለች፣ ባለቤቱም በጣም አዝናለች። ልጁ ምን እንደሚሰማስ ያሳዝናል። እኔም አልቅሼ በእንባዬ ሊወጣልኝ አልቻለም። ይዤዋለሁ። ትንሹ ወንድሜ አርፏል ታነር፣ ትንሹ ወንድሜ አርፏል። ይቅርታ አሊ፣ ምን እንደምልህ አላውቅም። በጣም ነው የማዝነው አለቃ። አይሊ፣ እዚህ ስፈልግህ ነበር። ስልክህን አልያዝክም መሰለኝ። እዚህ እንደምናገኝህ ነግረውን ነው። ምንድን ነው? ምን ተፈጠረ? ሳሊም አልሞተም። ምን ማለት ነው አልሞተም? አውሮፕላን ውስጥ አልገባም። እንዴት? ምን ማለት ነው አልገባም? እኔ እንጃ። የበረሩት ሰዎች ስም ዝርዝር ውስጥ ስሙ የለም። ተሳስቶ ይሆናል፣ ግን እኔ እንጃ። እባክህ ወንድሜ አሊ፣ የሆነ ነገር ማድረግ አለብን። እሺ፣ እንሂድ። ኑ እንሂድ፣ እንሂድ፣ እንሂድ። እሺ፣ እንሂድ። ወንድሜ ተዘግቷል። መስከረም 22 ዓለም አቀፍ በረራ የተደረገበትን የጧት 4:30 ቪዲዮ እያየሁት ነው። በመጀመሪያው ወይ በሁለተኛው መግቢያ ጋር ነበር መኪናውን ያቆምኩት። እንደዛ ከሆነ መጀመሪያ እሱን እናጣራ። እስከዛ ረፍ በይላ። አቁመው! አንዴ አቁመው እስኪ እባክህ። ይኸው እዚህ ጋር እኛ ነን። ተከታዩ ካሜራ ላይ የተቀረጸውን አስገቡልኝ። ሰዓቱን እየጠበቃችሁ መግቢያውን ያዙት። በበር ሶስት ጋር ነው። በአስቸኳይ መግቢያውን አልፎታል። ትንሽ እያሳለፍኩት ነው።